过好。哎呦，不是。ጋሽተሽ ይሄ መሬት ለምንድን ነው የምታዘጋጀው? ለቲማቲም ነው ያዘጋጀሁት። እኔ አሁን በጋ ነው ይሄ ሁሉ መሬት አሁን በምን ልታለማው ነው? እንደምታዩ ነው በእውነት የለንም እኛ የምናለማው የወንዝ ውሃ የለንም የከርሰ ምድር ውሃ ነው እንጂ። መልካም ተሽ፣ አሁን ይሄ መሬት ለቲማቲም እንዴት ልትመርጠው እንደቻልክ ትነግረኛለህ? አንደኛ ቀላል ስለሆነ፣ ሁለተኛ ደግሞ ውሃ ስለማይቋጥር፣ ሶስተኛ ለም ስለሆነ ነው። ጥሩ ጋሽተሽ፣ አሁን ለመትከል የተዘጋጀ ትመስላለህ። አሁን የመሬቱን ዝግጅት ልትነግረኝ ትችላለህ? መጀመሪያ ይህን ቦታ ስመርጥ መጀመሪያ ቆሻሻ ነው ያስነሳሁት። ያ ቆሻሻው ለበሽታ ስለሚያመጣ ጨርሼ አነሳውና አቃጠልኩ። ካቃጠልኩ በኋላ በ15 ቀን ልዩነት እርሻውን አረስኩት፣ አበሰልኩት። በ15 ቀን ልዩነት ማለት ነው። ከዛ በኋላ ሲበስል አሁን ወደ ተከላ አመጣ። 15 ቀን ልዩነት አራት ጊዜ አርሻለሁ። ከሶስት እስከ አራት ጊዜ ባይታረስ ምንድን ነው ችግሩ? ጥልቀቱስ ምን ያህል ነው እርሻው ስታርስ? አንደኛ ከሶስት እስከ አራት ጊዜ የሚታረሰው መሬቱ እንዲበስልና በመሬት ውስጥ ያሉት አስቸጋሪ የሆኑ ለአትክልት አደገኛ የሆኑ እንትኖች እንዲሞቱ ነው። ሌላው ደግሞ ሲታረስ ከ25 እስከ 30 ሳንቲሜትር ጥልቀት ይታረሳል። እሺ ጋሽተሽ፣ አሁን መሬቱን በተገቢ ሁኔታ በሚፈለገው ጥልቀት አዘጋጅተሃል። ከዚህ በኋላ አሁን ምንድን ነው ማድረግ ያሰብኩ? ይሄ የምታዩት አሁን ሁሉ ነገር አልቆለታል። ድልዳለው ነው የቀረው፣ እርሻ አልቆለት መደልደል ነው። ከተደለደለ በኋላ ቦይ ማውጣት ነው። ሌላ ነገር ምንም በቃ ያለቀለት ነገር ነው። ከዚህ በኋላ የሚሰራውን ስራ በተግባር ልታሳየን ትችላለህ? አሁን አሳይሻለሁ። አንደኛ ሜትር ትቀበኛለሽ፣ ሜትር። ሁለተኛ ገመድ፣ ገመዱ በማሳ ላይ ተዘርግቶ ከነች ካሉ የሚወጠር ነው። ከዛ እንደገና ከተወጠረ በኋላ በ70 ሳንቲሜትር የተለካችው መደብ ማውጫ፣ ሁለተኛ ደግሞ መጨረሻ ደግሞ ውሃ መሄጃ ቦይ መሄጃ ናት። በ30 ሳንቲሜትር የምትሰራ ናት። እነዚህ ናቸው የሚያገለግሉት። በተጨማሪ በሬና ጀምባ ያስፈልገናል። ወዩ አሁን እዚች ጋ ወጣለን። አሁን የመሬቱ ድንበር ላይ ነን ያለ ነው። እንጀምራለን። እቺ የመደቧ ልክ ናት። እቺኛዋ ደግሞ የውሃ ልክ ነው። ውሃ መሄጃ ነው። ወጥር ወጥር። እቺ 70 ሴንቲሜትሯ ናት አይደለ? ያቺ ውሃ መሄጃዋ 30 ሴንቲሜትር ናት አይደለ? ቅድም ያሉኝ ይሄ መስመር ማውጣት ያስፈልገው ለምንድን ነው? አንደኛ የውሃ ብክነትን ይቀንስልናል፣ ሁለተኛ ጊዜን ይቆጥብልናል። በተጨማሪም ተክሎ ማግኘት የሚገባውን የውሃ መጠን ያገኛል። ጥሩ። አሁን ተሼ ሁሉ ነገር አሁን መስመሩን አውጥተናል። አሁን ከዚህ በኋላ ምንድን ነው የምንሰራው? ቀጥሎ አሁን ቦይ ማውጣት ነው። ና ጀምር። ምልክታ
አሁን ይሄ ምልክት አድርገናል። አሁን ቀሪው ተግባር ምንድነው? ቀሪ ተግባር አሁን የሚታየው በሬ ነው። በሬ ገብቶ ውሃ ማየጨቀ ተያጣ መጥቀያ ነው። በሬ ሄድ ሀቡሬ ታያ ሀረ ወሀራራ ግባቶ። እንግዲህ ያው በ77 ሳንቲሜትር ከቆራረጥን በኋላ በ5 ሜትር ደግሞ እንገደባለን። መደቡን በ5 ሜትር ከገደብን በኋላ የሰውና የውሃ መመላለሻ እንደገና 1 ሜትር እንጥላለን። ከዛ በኋላ እንደገና እንደዛው ያደረግን ሌላውንም ደግሞ በ5 ሜትር እየቆረጥ አንድ ፊላ ይያል እንሄድና እንጨርሳለን ማለት ነው ስራው። እሺ አሁን ይሄ ሰራሁን ስራ ጥሩ ነው። አሁን ማምራት ከጀመርክ ስንት ጊዜ ነው? ምን አይነት ጥቅም አግኝተሃል? ይሄ መስራት እንደዚህ መስራት በጣም ለምርቱ በጣም ቆንጆ ነው። ጋሽተሽ ይሄ ሁሉ ተነጋግረናል። እንግዲህ መልካም የምርት ዘመን ይሁንልህ። እንግዲህ ሌላ ጊዜ መጥቼ ጎበኝሃለሁ። በተከላም ቀን እመጣለሁ። እሺ እሺ። Yeah, that's right.
ደግሞ ወጣው እንደ